የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ በዘመቻ ለህብረ ብሔራዊ አንድነት የኢትዮጵያ ጥምር ጦር አዲስ አበባ ልገባ ነው ባለው የሽብር ቡድኑ ላይ ከፍተኛ ኪሳራ በማድረስ ሞት፣ ቁስለኛና ምርኮኛ እንዲሆን አድርጎታል ብለዋል። አሸባሪው ቡድን የደረሰበትን ሽንፈት ለመሸፈን ስልታዊ ማፈግፈግ አድርጌያለሁ እያለ እንደለመደው የትግራይ ህዝብንና የዓለም አቀፍ ማህበረሰቡን ለማታለል የሐሰት ትርክት እያሰራጨ መሆኑን ገልጸዋል። አዲስ አበባ ሊገባ ጥቂት ሰዓታትና ርቀት ቀርቶኛል ብሎ ሲፎክር የነበረው አሸባሪ ቡድን ተገዶ ሳይወድ ተቀጥቅጦ ወደ መጣበት ተመልሷል። የተረፈው ማለት ነው። ያንን ሽንፈት ለመደበቅ ብዙ ርቀት እየሄዱ ነው የሚገኙት። በተለይም ታጣቂዎቻችንን ከአማራ ክልልና ከአፋር ክልል እንዲወጣ አዝናል የሚል ትርክት ፈጥሮ ነው እያራገቡ ያሉት። የትግራይ ህዝብን ለማታለል ልጆቹን ለተጨማሪ ጦርነት እንዲያዘጋጅ ለማድረግ የተደረገ የትርክት የውሸት ትርክት መሆኑን ነው የምንረዳው። ራሳቸውን እያታለሉ የትግራይ ህዝብንም እያታለሉ የዓለም ማህበረሰብን እያታለሉ ከመሆኑ ውጭ ከውሸት መሆኑ ሙሉ በሙሉ የተደመሰሰ ቀሪ ብቻ የተመለሰ መሆኑን እንገነዘባለን። እየሞት ያለውን አሸባሪውን የህውሓት ቡድን ለማዳን አንዳንድ የምዕራባውያን ሀገራት ሽብርተኛው ስልታዊ ማፈግፈግ አድርጓል እያሉ የሐሰት መረጃ እያሰራጩ መሆኑንም ሚኒስትር ዴታው አቶ ከበደ ደሲሳ ተናግረዋል። በተለይ እንደነ ሲኤንን የመሳሰሉት ተመልሶ ስልታዊ ማፈግፈግ አድርጓል ብሎ በፍላጎቱ በራሱ ለሰላም ቅድሚያ ለመስጠት እንዳደረገ አስመስሎ እያቀረቡ ነው የሚገኙት። አንዳንድ ሀገራትም መግለጫ እያወጡ ነው የሚገኙት። ስልታዊ ማፈግፈግ አድርጓል ለሰላም ብሎ ወደ ኋላ ተመልሷል፣ ወደ መቀሌ ተመልሷል ብሎ የህውሓት አዛዦች የሚያነሱትን ደግሞ እያራገቡ ነው የሚገኙት። ይሄ የተለመደ ነገርና የሞታ ያለውን የህውሓት አሸባሪውን ቡድን ለማዳን እያደረጉት ያለው እንቅስቃሴና ሙከራ መሆኑን ነው። ከዚህ ውጭ ህውሓት አሁን ባለው ሁኔታ ሙሉ በሙሉ በሚቻል ደረጃ ከአማራና ከአፋር ክልል በመውጣት ላይ ነው የሚገኘው። የተባበሩት መንግስታት ድርጅትን የፖለቲካ መጠቀሚያ በማድረግ አንዳንድ ሀገራት በኢትዮጵያ ላይ የሚያደርጉት ጫናና ጣልቃ ገብነት ተቀባይነት የሌለው መሆኑን አቶ ከበደ ጠቅሰዋል። አንዳንድ ሀገራት በተለይም አያለ ነገራት የፍላጎታቸውን በተቋማቱ በኩል ለማስፈጸም ስብሰባዎችን ሲጠሩ ቆይተዋል። ስብሰባው ተጠርቶ ውሳኔም ተላልፏል። ያ የሚያሳየው አሁንም አያሌ ነገራት በራሳቸው ፍላጎት የአፍሪካ ነገራት እጅ ለመጠምዘዝ ለማዳከም የሚያደርጉት ውሳኔ እንደሆነ አድርጎ የሚቀበሉ የሚወስዱ አሉ። የኢትዮጵያ መንግስትም ያንን ውሳኔ አልተቀበለውም። የተባበሩት መንግስታት የሰብአዊ መብት ኮሚሽንም ምርመራዎችን አድርጎ ባለበት ሁኔታ ተጨማሪ ለሁለተኛ ጊዜ ሌላ ቡድን አደራጅቶ ወደ ኢትዮጵያ ለመላክ የሚደረግ ሙከራ ተቀባይነት እንደሌለው መንግስት ገልጿል። ዘላቂ ሰላምን ለማረጋገጥና የሀገረ መንግስት ግንባታን ለማጠናከር ታስቦ የሚካሄደው ሀገራዊ የምክክር መድረክን ከአሸባሪ ህውሓት ጋር ለመደራደር እንደታሰበ ተደርጎ የሚናፈሰው መረጃ የተሳሳተ መሆኑንም አቶ ከበደ ገልጸዋል። አካታች ሀገራዊ ምክክር እንዲደረግ ያን የሚያስተባብር ተቋም እንዲገነባና እንዲደራጅና ህጋዊ ማዕቀፉ እንዲዘጋጅ ተደርጓል። በተለይም አዋጅ የሀገራዊ ምክክር አስተባባሪ ኮሚሽን እንዲቋቋም ረቂቅ አዋጅ ቀርቦ በሚኒስቴሮች ምክር ቤት ጸድቆ ለፓርላማ ለማጸደቅ ዝግጅት ላይ ይገኛል። ምናልባት በአጭር ጊዜ ውስጥ የሚጸድቅ ነው የሚሆነው። ይህ ሀገራዊ ምክክር በአንዳንድ ወገኖች የታሰበውን ከወቅታዊ ሁኔታ ጋር በማያያዝ የታሰበውን ዘላቂ ሰላምን ለማረጋገጥ ሀገራዊ የሀገረ መንግስት ግንባታውን ለማጠናከር የታሰበውን ወደ ጎን በመተው ከአሸባሪ ቡድን ጋር ለድርድር የታሰበ አድርጎ የሚያቀርቡ አሉ። ይሄ የተሳሳተ መረጃ መሆኑን እንድትገነዘቡ ነው። ሆኖም ግን አሁን የታሰበው ሀገራዊ ምክክር ከጦርነቱ ጋር ተያይዞ ከተወሰነ ቡድን ግለሰብ ጋር ድርድር ለማድረግ እንዳሉና መታወቅ አለበት። መንግስት ሀገረ መንግስትን የሚያጠናክሩ ምክክሮች ያስፈልጋሉ የሚል ጽኑ እምነት እንዳለው የገለጹት ሚኒስትር ዴታው ለዚህም ተግባራዊነት ዝግጅት እየተደረገ መሆኑን ገልጸዋል።